המונים. שלום! מונה, מונה. אה, שלמקה? מונה, מונה. פטרנג'ה מונה. מונה. לא תעשה מה? לתלדק סום יון. דהנה, אני מתם מה יהיה? הדול הוא רוצה סגן. מן יהיה גזו נו? לא, אברהם אין לי נו. דבר נו. אז זה לא תעשה. אברהם דו, הם מגזעת מן ירגל. אתה תלדם עצ'ו. קוי קוי, בירה איתו בי אין להם אינדיה בק. יהיה תפיה בירה. הרע. אתה רוצה אתיופי? אינדיתה! אינדיתה! מה זה משנה? אני אמלה. ולדם עלם. እንዴት ነው ገጋው እንዴት ነው አከሩ አከባቢው ድንቅ ነው ሸጋ ነው ሸጋ ነው በህትበት በሙሉ ገንዘብ አስከፈል ነው በህትበት በሙሉ የገንዘብ ችግር ተሆነ ሰማ የገንዘብ ችግር ተሆነ እንዴትዮፒ ተርቼትዮፒ አዎ ድንቅ ነው አዎ እንዴት ጥሩ ነው ድንቅ ነው ትላውታውቲ ስማ የገንዘብ ችግር ተሆነ ሁለት ስራ መስራት ነው እንዴት አቆይ ቆይ እንደ አገሩ አገሩን አገሩ የፈረንጅ ነው አብራሚ ፈንቡክ አናናት መረጥ ፈረንጅና ነጭ ሚል አይደለም አገሩ የፈረንጅ ህግ ሁሉ ለሴት የሚወድ ህግ ሁሉ ወደ ሴት የሚያደራ ህግ ነው ያለው አዲ አንድ ያለ ከተማ እንዴት ነው የምትኖረው ሙኔ አጣንጃ ሙኔ ሙኔና ሙኔ ሙኔ አጣንጃ ሙኔ ሙኔ ተራራ አሽሮብካ ማንሽማ አቆል በሰደር ካመት ለበሰደር አጣንጃ ሙኔ ቴሌቪዥን ነው? አይ ቴሌቪዥን ዲስኩረኞች እ ይቻላል አይነት ይችላል አይመኑት ይሄ ወስላታ ነው ይሄ ይሄ ወስላታ ነው አይመኑት ይገባኛል ዲስኩረኛ ነው ይሄ ያ ዲስኩረኛ እኛ አንተ ከስበል አንተ ከስበል አንተ ዝምበል አንተ ስላታ ዝምበል እቆይ እቆይማ እቆይማ እኔም አሁን ታዲያ ህብረተሰቡ ይሄን እርሶ ተናገሩትን መልካም ነገር አድምጦ ልብ አርጎ ከግቢ ተራው መናን የሚወርደው ያን መና እንደው እየተቀበለ ፈጣሪው ላመስግኖ ቁጭ ይሆን እንሰራው ያለ ግፋውን በአገር ስራል ይወድንቅ ነው ለተመልካች ለሚያይ ለሚሳም ድንቅ ነው እርግጥ አብሮ ይሄደ ነው አዎ አይ አጋ ወዲያ ወዲያ ይሄድ ወዲያ እንዴ ነው ግን እንዳንዴም እንየምለው ታው እንዴ አብረተሰቡ ዛሬ እንደ ሀገራችን ድንቅ ናት እስራኤል ሀገር የተመሰገነ ይሁን ድንቅ ይመልሱልኝ ወራፈ ተልሞ ተበከዚ አባቶቻችን ሰሩቱ በተራራ ለተገባው ለማን ተገባው ለጣሩ የውም ታየው ምትሰማው ታምሩ ይላል ያወራሉ በጀም በዚህ ስም የተነገደበት ንግድ ብዙ አለ አካባቢ እንዴው ዛሬ እንዴት ነው እንዴው ቀድሞ ለጥራት ነው ለጥራት ነው ቀድሞ ሸያሉ አለም የጻድቅ ብቻ አይደለም ባንድ በኩል ደግሞ አገሩ የሴት ነው አገሩ የሴት ነው አገሩ የሴት ነው ያሩት የሚያሩት ድሮብ አባቴው ባዴ ድሮብ ባጃው ቀፈኛሉ ምስቲቱን አውርዶ የገዛን አውርዶ ሌላ ሴት አጥቶ ይመጣኛ ነበር አይ ዛሬ አንኮ በአገራችን ይሄ ጀግንነት ነው ድንቅ ነበር ዛሬ አገሪቱ የሴት ሆነና አሁን ዛሬ ትንሽ እንደበዚህ ትንሽ
ፍቅር አለ። ዲሞክራሲ ዲሞክራሲ እያሉ ነው ገደል የሰደዱና እኛ እንግዲህ ምን አለ መሰለህ አባትልኩ እኛ ቀድሞ ስንመጣ ሀገራችን የተነስተን ስንመጣ የራሳችን ወግ ነበረነ ማረግ ነበረነ ባህል ነበር አይደለም እንዴ? እርሶም ያውቁታል። እንዲያው ግን እንዲያው ለማስታወስ ያህል እንግዲህ ባህል ሲኖረና አይደለም አባትልኩ እኛ በቤታችን ውስጥ እንግዲህ ምሽታችን አክብረን ሚስት ባሏን አክብራ በስነ ስርዓቱ እንደ ወጉ እንደ ባህሉ እንደ ማረጉ እንኖር ነበር። ታዲያ ግን እዚህ ሀገር ከመጣን በኋላ ትንሽ ቅሬታ ተፈጠረ። ዴሞክራሲ የሚባል ነገር መጣ። እንግዲህ ሴትየቱም ትሁን ሰውየውም ይሁን ፍች በዛ ፍች በዛ። እንዲያው የተሰጠነውን ጸጋ ያ ማለት እምነት ጎደለ። መንግስቱ ደግሞ ወደ ሴት ሄደ ወደ ሴት ሄደ አሽፈለቅፈለም አሽፈለቅፈለም ወደ ሴት ሄደ። መመሪያው ምን ይዞም ሄዱ ወደ ሌላ ስልጣን ገባ። አይ ደግ ነው ቻግን ድንቅ ነው። ግን እግዚአብሔር ለሰጠን ለእናንተ አስቱካቱ ምድረ ምግሎት እንዲያው አሁን የምግሎትን አገራችን አገር እስራኤል ድንቅ ናት። ዛዲያ ግን አንተ ድንቅ አርገጠልም። አንተ ማነህ? አንተ ፉርሽካ። አገራችን እንወቅባት እንኑርባት እንመሳሰል። ልጆቻችን በሰላም እናሳድግ። በመጽሐፍ ተጽፏል። ስለዚህ በዚያ መሰረት ቁርባን በአሁኑ ጊዜ ንጹህና ቅዱስ አይለግድና ለማለት ነው። አሁን ስለዚህ እኛ የምናደርገው ቁርባን ትክክል አይደለም እያሉኝ ነው? እንግዲህ ያደለው እንስ የተሰጠ ነው። እርሶ ድንቅ መት ድንቅ አረማመድ ነው የሚመጡት። እንደ ድንቅ ነው ድንቅ ነው። ቤተ መቅደስ አለ ካህኑ ትልቅ ካህን ያመጡ አይ ማረሱ እንኳን አይ ማረሱ እንኳን ብዙ ብናርስም ስንት ልናገኝ ነው? ብዙ ብናርስም ትንሽ ነው ብናገኝ። ዛሬ ሁሉ ተኝተን ነው የምንበላ። ተከከል ተከከል ተኝተን ነው የምንበላ። አልጋው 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 እንዴት ነው? ድንቅ ነው እንግዲህ አልጋው የምንተኛበት የምንሄድበት የምንረግጠው ጫማ እንግዲህ ደም ቤቱ ቤቱ ብትልሳ ሁሉ ዓለም ነው። ሸጋ ነው ሸጋ ነው ዓለም ነው። ዛዲያ ግን እንግዲህ ምን ይሆናል? እናንተ አንዳንዴ ደግሞ እንዲያው ትንሽ አይ አይ ዛዲያ ግን ድንቅ ነው ሸጋ ነው። ትልቆችንም ቢሩን እንስማ። መቼም እንግዲህ እግዚአብሔር አምላካችን ይበትናለሁ ሰበሰባለሁ እያለ ጌታ የማይሳነው አምላክ እሱ ሀገሪቱ ይጠብቅልን። አሁንም የሆነ እንዲሆን ልጆቻችን የሚታዘዙበት ዘመን ያምጣልን። አሁንም በዚህ ተመለስ የሚሉት እንደ ጥጃ እንደ ከፍት ሊጥበቃው ነው በጣም የባሰ። አሁንም የሆነ እንዲሆነ ቀድሞ ከፍት ስንጠብቅ እንደነበረው ነው። ታዲያ እንግዲህ አሁን አገሪቱ ሰላም ያደርግልን እና እኛ ሰላም ሳንሆን እንዴት ሀገሪቱ ሰላም ትሆናለች? አባቴዋ እንግዲህ እንዲህ ነው። ጊዜውን ያሳምርልኝ። አሁን ይኸው ኑረው እኔ ልግዛ እኔ ልግዛ እኔ ልግዛ የሚሉትን ሀገሪቱን ያሳምርልኝ። አይ እነሱ አንዱ ቢሄድ ያ ቢመጣ ያው ነው። ሁሉም ያው ናቸው ያው ነው። እኛ ነን ዋናው። እኛ እንድንሆን አንድ ወጥ ሆነን ሂደን ግን የራሳችን የምንለው እንያዝ። አይደለም እንዴ? አይ ጉድ እዘራፍ ዛሬው ነዚህ የዛሬ አመማረ ነገር ይላል። እንዴታ እንዴ ያለ አስከበት እናንተ ሸሞ ጣንጣንጣን ሸሞ ጣንጣን የዚህው ልፋው ያማታቸው። አሜን ያለ በጥቅ ላይ ነው ያዘበው ይወለደ እናንተም ተማረኩ። ጥበብ ላይ ጥበብ ይስጣችሁ። እሱ የሰለሞንን ጥበብ ይስጣችሁ።
እንዳው በእውነት የተናገሩት ነገር እንደው ድንቅና ጥሩ ነገር ነው የተናገሩት። አሽከሮች ብብስታችሁ ብብስታችሁ የነሱን የትልልቆችን ሃይማኖት ይዛችሁ ወግና ማረግ ይዛችሁ ምትሄዱ ሁሉ ይሄ ነው ዋናው። ዛዲያ ግን ይደረጋል። በጥብጥ ማይግቱት አይ አይ በጥብጥ ማይግቱት ነገር አይ አጥራንጃ ሙኔ ይሻቦ ይሻቦ አማን አኒ ማቄር ጋም ይሻ ጋም ባል ጀንጀ ጋም ማቄር ቶም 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 አሃሚሽ ካላት የትሊ ላትየትኒ ሃሚሽ ከመሽ ገን ሃሚሽ ሸቀል ጣለም ቶም ቶም ሃሚሽ ሸቀል አሻ ማላስወት የለፈባክ ለፋ አሻ ማላስወት አተላግድላኒ ቦበይንሳ ያፌ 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 ተጋበቶ ባባ ፈቅፈቅ יש רק שניים, אם היה עוד אחד כזה, היה לך 100 שקל. למה אתה לעשות שתיים אבל? רציתי שיהיה לך. למה עשית רק שתיים? רציתי שיהיה לך שלוש. אז לא, תעשה עכשיו שלוש.
ተመልካቾቻችን ሳምንታዊ መገናኛ ያመረብት ሰኞን ፕሮግራማችን አጠናቀናል። ሳምንት በሚቀጥለው ጊዜ ደግሞ በተመሳሳይ ፕሮግራም እስከምንገናኝ እስከ ሳምንት ቸርን ሰንብት።